ሰላም ጤና ይስጥልኝ እንደምናችሁ እንደምንከርማችሁ አለ ሆያው የቤተሰቦች ሁሉ አማን ሁሉ ሰላም ዛሬም ደግሞ ነፃ ቴሌቪዥን ቻናል ይዤላችሁ መጥቻለሁ ከስማርት ቴሌቪዥን ላይ እንዴት አድርገን ማየት እንደምንችል ማለትም የተሻለ ቻናል ያለውን እንዴት አድርገን ማየት እንደምንችል መንገዱን ላሳያችሁ ነው ሞክረው ዛሬ ይዤላችሁ የመጣው ቻናል ደግሞ ወደ 150 ላይቭ ቴሌቪዥኖችን የሚያስተላልፍ ነው ሙቪዎች አሉት የተለያየ ነገሮች አሉት እሱን እየገባን እናያለን ማለት ነው እንግዲህ ይሄንን ማስተላልፍላችሁ ከሆያው ዩቲዩብ ነው የተለያዩ ቪዲዮዎችን ጭኛለሁ ነፃ የቴሌቪዥን ቻናሎችን እንዴት አድርገን ማየት እንደምንችል እሱን እየገባችሁ እንድታዩ በዚህ አጋጣሚ ጠይቃለሁ ሆያው ዩቲዩብን ሲጎበኙ ነፃ የቴሌቪዥን ቻናል ያገኛሉ ማለት ነው ዛሬ ወደ ተዘጋጀውበት እንሂድ ወደዛ ወስዳችኋለሁ በመጀመሪያ የምናደርገው ምንድነው ሴቲንግ ውስጥ እንገባለን ሴቲንግ ውስጥ ከገባን በኋላ የምናደርገው ምንድነው ሁለት ነገሮች ናቸው የምናደርጋቸው በመጀመሪያ ማይፋየር ቲቪ ውስጥ እንገባለን ዲቨሎፐር ኦፕሽን የሚለውን እንከፍታለን ሁለቱ እናንተ ጋር ስትከፍቷቸው ኦፍ ነው የሚሆኑት ኦን አድርገን እንወጣለን ከዛ ምንሄደው ወዴት ነው አፕሊኬሽን ውስጥ ነው ምንሄደው አፕሊኬሽን ውስጥ ከገባን በኋላ መጨረሻ ላይ የምናገኘው ማኔጅ ኢንስታል አፕሊኬሽን የሚል ነው እሱን ክሊክ እናደርጋለን የምንጭናቸውን አፕሊኬሽኖች ሁሉ እዚህ ውስጥ ነው የምናገኘው ማለትም አንኢንስቶል ለማድረግ ኢንስቶል ያደረግናቸውን እዚህ ውስጥ እናገኝ አንኢንስቶል ባንፈልጋቸው እንዴት አድርገን ማጥፋት እንችላለን ወይንም እዚህ ውስጥ እንዳሉ በከከስን ከፍት ማስታወቂያዎች ሊመጡ ይችላል አንዳንድ አብሮ ተያያዥ ቆሻሻ ነገሮች ሊመጣሉ እሱን ምናጸዳበት አካባቢ ነው ይሄ ማለት ነው እሱን አብረን እናያለን እንዴት አድርገን ማጽዳት እንዳለብን ለምሳሌ ያክል አሁን ይሄንን ስናይ ከጎኑ ጽሁፎች አሉ ቨርዥን የሚል ሳይዝ ወደ በቀኝ በኩል ማለት ነው ስቶሬጅ የሚል አሉ ወደ ከመጨረሻው ከፍ ብሎ ካሽ የሚል አለ እሱ 168 ይላል እኔ ጋር እዚህ ጋር አሁን ይሄንን እንዴት አድርጌ ያጸዳለሁ የሚለው ነው ማሳያችሁ እላው ላይ አሁንም መልሼ ክሊክ አደርጋለሁ በማደርግ ሰዓት ከስር የመጨረሻው ላይ ያለችዋ ክሊር ካሾ የምትላለች እሷን መልሼ ክሊክ አሳረግ እዛ ጋር ታዩታላችሁ 0 ይሆናል ማለት ነው ይሄ ማለት የከፈትነው ዩቲዩብም ይሁን እዚህ ላይ የምንጭነውንም አፕሊኬሽን ይሁን ዳታው ከበዛበት ያጠነጥናል ወይንም ይሽከረከራል ማለት ነው ስንከፍት ቆሻሻ ውስጡ ስላለበት እሱን ለማጽዳት ያክል ነው ከዚህ እንወጣለን አሁን ዛሬ ወደ ተዘጋጀንበት ነው የምንሄደው ዛሬ ወደ ተዘጋጀንበት ስንሄድ ደግሞ እዚህ ጋር ፋይንድ የሚል አለ ፋይንድ ላይ ሆነን ነው ምናገኘው ማለት ነው ፋይንድ ላይ እንሆንና ሪሞታችን ላይ ስፒከር አለ የስፒከር ምልክት እሱን ተጭነን ከፈለግን በድምጽ ምንፈልገውን አፕሊኬሽን ስም እየጠራን ማውጣት እንችላለን በሰርችም ማግኘት እንችላለን ማለት ነው እስቲ እኔ በሰርች ላገኘው ወደ ታች ዳውን አረግና ሰርች የሚለው ላይ ክሊክ አረጋለሁ እዚህ ጋር የምፈልገው ሁለት ነገሮች አሉ ዳውንሎደርን እጭናለሁ ከስር እንደምትመለከቱት ዳውንሎደር ብሎ ይመጣልኛል ይሄ ነው ክሊክ አረጋዋለሁ እንዲያደርጉ ዳውንሎድ ካደረገ በኋላ እንዲያደርጉ ይከፍታል እኔ አሁን ዳውንሎድ ስላደረኩት ነው ይሄንን እዚህ ጋር ምናየውን ከላይ ክፍት ያለበትን እሱ ጋር ምንጽፋቸው አሉ ዳውንሎድ ለማድረግ እሱን እንጠቀማለን ግን ይሄንን እንደከፈተልን ምንድነው ምናደርገው ወደ ጎን ወደ ሌፍት ጎን እናረግና ሴቲንግ የሚለው ላይ ሆነን እዚህ ጋር ክሊክ ስናረጋው 3 ራይት የተደረገባቸው አሉ ከዛ ውስጥ እናንተ ጋር አንዱ የመጨረሻው ላይሆን ይችላል እሱን ራይት አድርገን ከዚህ እንወጣለን ማለት ነው ከዚህ እንደወጣን ሌላ አንድ አፕሊኬሽን አብሮት አለ እሱን አፕሊኬሽን እንጽፋለን ኤስ ፋይል የሚል ከስር እንደምትመለከቱት ገና ተጽፉለት ይመጣል
ES ፋይል ኤክስፕሎር የሚል ይሄኛውንም ዳውንሎድ እናደርጋለን እኔ ዳውንሎድ ስላደረኩት እንዲያርጉ ከፍትልናል ይሄ ማለት የምንጭነው ማንኛውንም ነገር ስቶሬጅ ነው እዚህ ውስጥ ገብተን ማግኘት እንችላለን አፕሊኬሽኖቻችንን ማለት ነው ስቶሬጅ ነው ማስቀመጫ ይሄ ከሌለ ግን በመንፈልግ ኦርጋናይዝ አድርገን እናስቀምጥበት እዚህ ውስጥ ነው ይሄ ራሱ ሌላ ይፈልጋል ኤክስፕሌን ለማድረግ ለማስረዳት ሌላ ጊዜ ይሄንን አቀርብላችኋለሁ ግን እዚህ ውስጥ ነው መጥቶ ሁሉም የሚቀመጠው ማለት ነው አፖቹ ማለት ነው ከዚህ ውስጥ እንወጣለን ዛሬ ወደ ተዘጋጀንበት ስንሄድ ደግሞ እዛው ላይ ፋይንድ የሚለው ላይ ሆነን አሁንም እንፈልገዋለን ይሄ ማለት ማንኛውም ስማርት ቲቪ ያለው ሰው ሳይኒን አድርጎ በነፃ ነው የሚያየው በጣም ብዙ የቴሌቪዥን ቻናሎች አሉት እሱን መከታተል ይቻላል ይሄ ደግሞ አሁን የማቀርብላችሁ በፋየር ስቲክ ነው ፋየር ስቲክ ላይ ምንም ሳይኒን የሚል የለም ቀጥታ ኢንተርኔታችንን ብቻ በመጠቀም ከፍለን የምናያቸውን ቻናሎች እዚህ ላይ ማግኘት እንችላለን ማለት ነው አሁን ብለን ምንጽፈው ዲስትሮይ ቲቪ ነው ከላይ ጽፍላችኋለሁ እንግዲህ ከስር ደግሞ ይሄው አምጥቶልናል ዲስትሮይ ቲቪ ይሄንን ክሊክ እናደርጋለን ሎድ ዳውንሎድ እስኪያደርግ ድረስ ጠብቁ እኔ አሁን ዳውንሎድ ስላደረኩት ነው ዳውንሎድ አድርጎ በጣም አሪፍ ቻናል ነው እንግዲህ እንደምታዩት የተለያዩ አይነት ታይትል አለ ርዕስ አለው ከላይ እንደምትመለከቱት ፊቸር ሪሴንትሊ የከፈትናቸውን ኒውስ አለው ቢዝነስ ሙቪ የህፃናቶች ስፖርት የተለያዩ አይነት ነገሮች አሉ ሙቪዎች አሉት እሱን እየከፈትን ማየት እንችላለን ምንም አይነት ክፍያ የለውም ምንም አይነት ወራዊ ጊዜያዊም ምንከራየውም ነገር ምንም ነገር የለም ከፍተን ብቻ በነፃ ማየምናይበት የቴሌቪዥን ቻናል ነው ሆያ ሆዬ ቲዩብ ሁሉ ጊዜ ይሄንን ነው የሚያቀርብላችሁ ማንኛውንም የቴሌቪዥን ቻናሎችን ከፍለን የምናየውን በነፃ እንዴት አድርገን ማየት እንችላለን የሚለውን መንገዱን ነው ማሳየው እንግዲህ እንትኖችን በመጠቀም እቃዎችን በመጠቀም እንዴት አድርገን በነፃ ማየት ከኢንተርኔት ጋር በማገናኘት እንዴት በነፃ ማየት እንችላለን የሚለውን ነው ሐሳቡ ያንን ነው ማደርገው እንግዲህ እንደ የምታዩትን እየጫናችሁ እናንተ ኢንተርኔታችሁን እያስተካከላችሁ ማየት ብቻ ነው የሚጠበቅባችሁ ማለት ነው ወደታች ወረድ እያደረኩ አሳያችኋለሁ ማንኛውንም ቻናል ክሊክ በመታደርጉበት ሰዓት የኢንተርኔታችሁ ብቻ ነው የሚወስነው እንግዲህ ማየት ትችላላችሁ ማለት ነው እንግዲህ ወደታች እየወሰርኩ ላሳያችሁ እና ታይትሉን እየቀያየራችሁ ማንኛውንም ነገር ማየት ትችላላችሁ ለምሳሌ ላይቭ ነው እዚህ ጋር ያለው ይሄው እዚህ ጋር አሁን ሙቪዎቹን ይዩ በጣም ብዙ ሙቪ ነው ያለው በጣም ደስ የሚል ነው ከፍታችሁ ማንኛውንም ሙቪ ማየት ትችላላችሁ ማለት ነው እናንተ ደግሞ ያው ቁጭ ብላችሁ እኔ መንገዱን ነው ማሳያችሁ ይሄንን ይዩት ብዬ አቀርባለሁ እናንተ ደግሞ እየገባችሁ ያለውን ነገር ሁሉ ማየት ትችላላችሁ ማለት ነው እንግዲህ ለዛሬ በዚህ ነው የተዘጋጀሁት ለሚቀጥለው ደግሞ ይዤላችሁ እስከምንገናኝ ድረስ ሰላም ክረሙልኝ ሆያ ሆዬ ቲዩብን ላይክ ሰብስክራይብ እና ሼር እያደረጋችሁ ተቀላቀሉ አመሰግናለሁ